የዚህ ፕሮግራም የክብር ስፖንሰሮች ኦስካር ቢዝነስ ግሩፕ እና ቀስተ ደመና አረቢያን መጅሊስ ናቸው። እንደመልካችን ህይወታችንም አይነተ ብዙ ነው። በየጓዳችን እልፍ ህይወት መስል አለ። በመንገዳችንም እንዲሁ ወደ እውነት በመናደርገው ጉዞ ውስጥ ጥለነው የምናልፈው የኑሮ ጓዝም በርካታ ነው። ይህ የኔ መንገድ ነው። የአላህ ሰላም ረህመትና አዝነት በሁላችሁም ላይ ይስፈን። እንሆ የኔ መንገድ ጀምሯል። የኔ መንገድን አጋር ሆኖ ያበረቱልን ተቋማት አሉ። እጅግ አድርገን አመሰግናለን። የጥራት የውበትና የምቾት ዓለም የሆነው ቀስተ ደመና አረቢያን መጅሊስ የፕሮግራማችን አጋር ስለሆነ እናመሰግናለን። ቤተል ቢጫ ፎቅ አካባቢ፣ እንደዚሁም ደግሞ መርካቶ ጣና ገበያ ሁለተኛ ፎቅ ላይ በስፋት አገኙታላችሁ። የፕሮግራማችን አጋር ስለሆነ ቀስተ ደመና አረቢያን መጅሊስን እጅግ አድርገን እናመሰግናለን። ሌላኛው አጋራችን ኦስካር ቢዝነስ ግሩፕ ነው። ኦስካር ቢዝነስ ግሩፕ ወደ ውጭ ሀገር ለሕክምና መሄድ ግድ ከሆነቦት እኛን ሊያማክሩን ይችላሉ እያሉ ይህንን ፕሮግራም በክብር አጋር ሆነውናል። ቦሌ ፍሬንድሺፕ ህንፃ አምስተኛ ፎቅ ላይ 508 ላይ ታገኙታላችሁ። እንደዚሁም ደግሞ በ0994444444 አሊያም 0994454545 ላይ ደውላችሁ ልታገኟቸው ትችላላችሁ። የፕሮግራማችን አጋር ስለሆነ ኦስካር ቢዝነስ ግሩፕን እጅግ አድርገን እናመሰግናለን። ሌላኛው አጋራችን ሚና ፈርኒቸር ነው። ሚና ፈርኒቸር እንግዲህ ስቱዲያችን እንደዚህ ውብ ሆኖ ወደ እናንተ እንዲደርስ ስላደረገልን እጅግ አድርገን እናመሰግናለን። ሚና ፈርኒቸርን ጀሞ ራሃ ህንፃ አንደኛ ፎቅ ላይ ታገኙታላችሁ። ሁሉንም አጋሮቻችን እናመሰግናቸዋለን። ውድና የተከበራችሁ ተመልካቾቻችን እናንተም በተለያዩ አማራጮች ለምታደርሱን ሀሳብ፣ ለምታደርሱን አስተያየት እጅግ አድርገን እናመሰግናቸዋለን። በተጨማሪም በሚንበር ቲቪ ዌብሳይታችን www.minbertv.com ላይ እንደዚሁም ደግሞ በማህበራዊ ትስስር ገጻችን በፌስቡክ፣ በቴሌግራም እንዲሁም በኢንስታግራም ላይ ያላችሁን ሀሳብና አስተያየት ታደርሱን ትችላላችሁ። በተጨማሪም 0937116899 ላይም ደውላችሁ በእናንተ የህይወት መንገድ ላይ እንድንመላለስ ፈቅዳችሁ ወዳችሁ ብትመጡ ደስ ይለናል። ባህር ማዶ ያላችሁ ተመልካቾቻችንም የእናንተን የህይወት መንገድ ቀጥታ በኦንላይን ማስተላለፍ በእናንተ የህይወት መንገድ ላይ መመላለስ እንችላለንና ፈቅዳችሁ ወዳችሁ ብትመጡና ይህንን መንገዳችሁን ብታጋሩን ይህን ሄዲያ ብርሃን ለሌሎች ብናንጸባርቅ ደስ ይለናል። ውልደታቸውና እድገታቸው በሻሸመኔ ከተማ ሲሆን በወተር ቴክኖሎጂ ዲፕሎማቸውን በዴቨሎፕመንት ማኔጅመንት ደግሞ ዲግሪያቸውን ይዘዋል። በአሁን ሰዓትም በኦንላይን በኢስላሚክ ዩኒቨርሲቲ ኦፍ ሚኒሶታ በኢስላሚክ ዳዕዋ ማስተርሳቸውን እየሰሩ ይገኛሉ። በሶስት ቋንቋዎች የተጻፉ 16 የንጽጽር መጽሐፍን አዘጋጅተዋል፣ ተርጉመዋል። የቅዱስ ቁርአን አማርኛ ትርጉምን ሳነብ ስህተቱን አረጋግጣለሁ በሚል ሙሉ እምነት ነበር ንባቤን የጀመርኩት ይሉናል። የትላንቱ ተሽቴ ሮቢ፣ የዛሬው መንገደኛዬ ዳዒ ኡመር ሮቢ ጋብዣቸዋለሁ። እባክዎን ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ። ደህና መጡ። እንኳን ደህና ቆያችሁ። ቢስሚላህ። እንዴት ነው? አልሐምዱሊላህ። ሰላም ነው? በኸይር አልሐምዱሊላህ። አክብሮኝ ስለመጡ እጅግ አድርጌ አመሰግናለሁ። ስለመጡ በጣም ደስ ብሎኛል። እንኳን ደህና መጡ። እንኳን ደህና ቆየሽ። እኔም በጣም ደስ ብሎኛል ፕሮግራሙን በመሳተፍ። አልሐምዱሊላህ አላህ ወፈቀንና ዛሬ ተገናኘን። የኔ መንገድ ነው ያዩታል። አዎ። ፕሮግራሙ እንዴት ነው? በጣም ጥሩ ነው። በጣም ደስ ይላል። እንደውም ብዙ የሚነካኩ ጉዳዮች አሉት። ዛሬ በእርሶ ህይወት መንገድ ላይ ነው የምንመላለሰው። ኢንሻአላህ። መርሃባ። ተሽቴ ትርጉም አለው? አለው። ምን ማለት ነው? ቢስሚላህ። ተሽቴ ማለት ያው የአርሲ ስም ነው። እንደውም ብዙ ሰዎች ይቸገሩበታል ተሽቴ በሚለው ስም ላይ። እሽቴ የሚሉ አሉ፣ ተሽቴ የሚሉ አሉ። እኔስ እንዴት ነው ያልኩት? አንቺ በጣም ጠርተሻል። በትክክል ጠርቻለሁ። ተሽቴ ማለት በአማርኛ በቀጥታ ሲተረጎም ደስ አለኝ እንደማለት ነው። ደስ አለኝ፣ ሆዴ ተሽ አለ ማለት ገራ ቀነቱ ተሽ ነጀደ፣ ሆዴ ቀዘቀዘ ማለት። በእኔ በመወለዴ እናቴን በጣም ደስ ብሏት ነበር። ደስ አለኝ እንደማለት ነው። ኖርማሊ እኔ ከእስልምና በኋላ የምጠራው በኡመር ሮቤን። መርሃባ። መግቢያ ላይ እንግዲህ እንጠቀስኩት በተለያዩ የትምህርት ዘርፎች ላይ ዲግሪውን ዲፕሎማውን ይዘዋል። እንዲሁም ደግሞ በኢስላሚክ ዩኒቨርሲቲ ኦፍ ሚኒሶታ የኢስላሚክ ዳዋ በእንግሊዝኛ ቋንቋ በኦንላይን ማስተርሶን እየሰሩ ነው የሚገኙት። ትንሽ እናውራው እስኪ። እሺ። ኦንላይን ነው የምማረው። አንዳንድ ሰዎች አቅሙ ካላቸውና ኮርሶችን ጨማምሮ ከወሰዱ በአንድ ዓመትም መጨረስ ይችላሉ። ስለሆነም ኢንሻላህ እኔም
በዚህ አመት 2022 ኦገስት ላይ ኦገስት መጨረሻ ላይ ለማጠናቀቅ ያቀድኩኝ ኢንሻአላህ። አዎ ኢንሻአላህ በጣም ደስ ይላል። እንግዲህ ወደ ተፈጥሯዊ እምነቱ ከተመለሱ 24 አመታት ሆኖታል። ሹር በእነዚህ አመታት ውስጥ እስልምና ለርሶ ምን ሰጠው ምን ሳገኘው? ይሄ ከባድ ጥያቄ ነው። እስልምና ለኔ ምንም የቀራ ያስቀራው ነገር የለውም ለማለት ይቻላል። ምክንያቱም ጥሩ እስላማዊ ስነ ምግባር ላይ መከተል ትልቅ ነገር ነው ለሰው ልጅ። እስላም ደግሞ እንዳልሽውም ተፈጥሯዊ ሃይማኖት ስለሆነ ወደ ተፈጥሯዊ ሃይማኖት መመለስ ማለት ዳግም መወለድ ማለት ፊሎሶፊ የሚባል ትምህርት ነበር በደርግ ጊዜ እዚህ ሀገር በጣም የሚሰጠው። ማርክሲዝም ሌኒኒዝም የሚባል ፊሎሶፊ አለ። ማርክሲዝም ሌኒኒዝም ዲአሌክቲካል ማቴሪያሊዝም ሂስቶሪካል ማቴሪያሊዝም ይያሉ ያስተምራሉ። ፊሎሶፊ ማለት ይሉሻል። ፊሎሶፊ ማለት ዓለምን የምናይበት መነጽር ነው ይሉሻል። እኔ አሁን ፊሎሶፊ ከምንል ኢስላም ዓለምን የምናይበት መነጽር ነው ቢንል በውደትኩ ነበር። ያን አክል ነው ለውጥ የሚያመጣው እስላም በሰው ልጅ ላይ። ምክንያቱም ከፍጥሯን አምላክነት ወደ አንድ መለኮታዊ ኃይል አንድ መለኮታዊ ጌታ መምለክ ከዚህ የበለጠ ሌላ ለውጥ የለም በሰው ልጅ ላይ እስላም የሚያስከትለው ለውጥ። ከፍተኛ ለውጥ ነው በህይወቴ ላይ የተፈጠረው። በቀን 5 ጊዜ መስገድ ማለት ድሮ ከእስልምና ውጪ ሆኜ በጣም ከባድ እንደጋራ ነገር የሚከብድ ነገር ይመስለኛል። ሲጋባበት ግን ቀላል ሆኖ አገኘሁት አልሐምዱሊላህ። ስፒሪቹአሊ እኔ በጣም ደስተኛ ነኝ። ምክንያቱም ደስተኛ ነኝ ስልሽ እዚች ምድር ላይ የሰው ልጅ አላህ ያለሰው ልጅ የሰጣው እስልምና ነው። ከሁሉ ምንም ነገር የበለጠ እስልምናን ካገኘሁኝ ሌላ ምን ያስፈልገኛል? ኢንሻአላህ በዛ በኩል በጣም ደስተኛ ነኝ። እናልባት አልቅሼ እንዳልነግርሽ ትንሽ ተጠጥር ይላሉ ግን እሺ በተረፈ ግን ባውቅ ደስ ይለኝ። ይቅርታ እንደው እስካልሽ ድረስ እኔ እስልምና ውስጥ የገባው ጊዜ የአሜሪካ ፕሬዝዳንት ቢል ክሊንተን ነበር በኔ እስልምና ዘመን ማለት ነው። ራሴን ከቢል ክሊንተን ጋር ያወዳደርኩ ንኮ ከክሊንተን በላይ ነኝ። ምክንያቱም አላህ የወደደው ሰው እስልምናን ይሰጣል አይደል? ግን በወቅቱ የአሜሪካን ፕሬዝዳንት ቢል ክሊንተን ከኔ በታች ነው ብዬ ነው እስከዛ ድረስ ነበር የማስበው። ባውቅ ደስ የሚለኝ ይሄን ህይወት ከማግኘቱ አስቀድመው ለእስልምና የነበረው መልካታ እንዴት ያለ ነበር? በጣም ደካማ። ምክንያቱም አንደኛ እዚህ ኢትዮጵያ ውስጥ ሲታይ ብዙን ጊዜ ሙስሊሞቹ የገጠር ሰዎች ናቸው፣ ገበሬዎች ናቸው፣ ጥቃቅን የሱቅ ነጋዴዎች ናቸው። ያልተማረ ህብረተሰብ ነው ብዬ ነው የማስበው። ከዚህ ህብረተሰብ ጋር መቀላቀል አይደለም አብሮ መኖር ትንሽ የሚቀፈፍበት ሁኔታ አለ። እንደውም የዲን ትምህርት የሚማሩትን በአካባቢያችን በገጠር እየሄዱ ቁርአን የሚቀሩትን ዜሮ ተማሪዎች ናቸው ብዬ ነው የሚመለከተው። አውጥቼም ተናግሬያለሁ። ትምህርታቸው ዜሮ ነው ብዬ ነግሬያቸዋለሁ። ለምን? አንደኛ ከስልጣኔ የራቁ ናቸው በእኔ አመለካከት በወቅቱ። እንደገና ደግሞ ዲግሪ አይዙም ወይም ክፍል የላቸውም። አንደኛ ሁለተኛ ክፍል ብሎ 12ኛ ክፍል ጨርሶ ዩኒቨርሲቲ መግባት አዝማማም ያለም አይመስለኝም ነበር። ስለዚህ ደካማ አመለካከት ነበረኝ በእስላም ላይ በወቅቱ። አሁን እድሜው ስንት ነው ማወቅ ይቻላል? ያው የወንድ ልጅ ደሞዙ እንጂ እድሜውን መጠየቅ ብዙ ችግር የለውም ሲባል ሰማለሁ። አይደለም የሴት ልጅ ነው እንጂ የሷማ እድሜው ነው የማይጠየቀው። የሴት ልጅ እድሜ አይጠየቅም እኮ። የወንድ ልጅ ደሞዙ እንጂ እድሜው ችግር የለውም ቢጠየቅ። እሺ አሁን 60 አመት አይደለም አሁን 60 አመት ሆኖ ያ ማለት ወደ እስልምና ብርሃን ሲቀላቀሉ አምላኩን ሲያገኙት የ36 አመት ጎልማሳ ነበሩ ማለት ነው። አልሐምዱሊላህ አልሐምዱሊላህ። ዛሬ ምን እንመላለሰው በ60 አመት የህይወት መንገድ ላይ ነው። ሰዓት ላይ በቀለም
እውነት ነው ሰዓቱ አይበቃም የተኖረ ህይወት ብዙ ነው 60 አመት ግን አለፍ አለፍ ይያለን በሚያስከለው መንገድ ሁሉ ግን እንጓዛለን ኢንሻአላህ ወድነት ከበራችሁ ተመልካቾቻችን 9282 ላይ ወይ ምን ያስቀደማችሁ ሐሳቦቻችሁን ልትኩልን አስተያየቶቻችሁን ምን እንደዚሁ ልታጋሩን ይችላልላችሁ ተመልሰን መጣለን አብራችሁን ቆዩ ከምና ጉዞ ለማድረግ ወደ ውጭ ሀገር መጓዝ ግዴታ ከሆነቦ ሂደቱን ከበርካታ አማራጮች ጋር ከመማከር ጀምሮ ህክምናውን አጠናቀው እስኪመለሱ ድረስ ያሉ ጣውረዶችን ለኛ ይተውልን። ኦስካር ቢዝነስ ግሩፕ በአለማችን ታዋቂ ከሆኑት በቱርክ፣ ህንድና ታይላንድ ሀገር ከሚገኙ የህክምና ማዕከላት ጋር በትብብር የሚሰራው ኦስካር ቢዝነስ ግሩፕ አክሞን ባገናዘበ ክፍያ ስመጥር በሆኑ ሆስፒታሎችና የህክምና ባለሙያዎች የተቀላጠፈና አስተማማኝ አገልግሎት እንዲያገኙ ይሰራል። ለህመሙ ፍቱን መፍትሄ ለማግኘት ወደ ቱርክ፣ ህንድና ታይላንድ ሲያቀኑ የቪዛ፣ የአየር ትኬት፣ ከኤርፖርት ቅበላና ሽኝት፣ ያስተርጓሚ፣ የሆቴል፣ ከህክምና በኋላ የማገገሚያ ስፍራ የማመቻቸት አገልግሎትን በተለየ ኃላፊነት እንከታተላለን። በተጨማሪም የጉብኝትና የንግድ ባዛር ፓኬጆችን የውጭ ሀገር ትምህርት ማማከር አገልግሎትና በኢምፖርት ኤክስፖርት ዘርፍ ላይ ተሰማርቶ ይገኛል። አድራሻ ቦሌ ፍሬንድሺፕ ህንጻ 5ኛ ፎቅ ቢሮ ቁጥር 508 ለበለጠ መረጃ በ0994444444 በ0994454545 ላይ ይደውሉልን። በእፎይታ ወደ ግቦ ለመድረስ ኦስካር ቢዝነስ ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። በስፖንጅና በፍራሽ ምርቶቹ ረፍተን ከጥሩ ምቾት ጋር በመለገስ የሚታወቀው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጠንቅቅ ተደርገው በተሰሩ መጅሊሶች አስቦ ምቾትን ከውበት ጋር እንካቹ ይላል። ቀስተ ደመና አረቢያን መጅሊስ በቱርክ ስታንዳርድ ዲዛይን የተሰሩ መጅሊሶች፣ 100% በቦንድሪ የተሰሩ ባለፍሬም መጅሊሶች፣ እንዲሁም ከእጅ ንክኪ ነጻ ሆኖ በማሽን ቅርጽ የወጣላቸው መጅሊሶች እኛ ዘንድ በስፋት ይገኛሉ። በመረጡት አይነትና ዲዛይን በአጭር ጊዜ ማድረሳችን ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የአምስት ዓመት ዋስትና በመስጠት እናረጋግጥልዎታለን። ምርቶቻችንን በስፋት መርካቶ ጣና ገበያ 2ኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። 0933917676 0945513246 ላይ ደውሉልን። ቀስተ ደመና አረቢያን መጅሊስ የውበት የጥራትና የምቾት ዓለም። እስኪ የዛሬ 24 ዓመት ወደ ኋላ መለስ እንበልና ጉዟችንን ተወልደው ካደጉባት ሻሸመኔ ከተማ እንጀምር። ከትምህርት ቤት ህይወቶ ብንጀምር ደስ ይለኛል። የመሰናዶ ትምህርቱን በተለያዩ የእምነት ትምህርት ቤቶች ነው የተማሩት። እስኪ እናንሳው። መጀመሪያ የትምህርቴን ኤስአይኤም ትምህርት ቤት የሚባል ነበር። እኛ ጋር ሚሽነሪ ትምህርት ቤት ነው። የሚሽን ትምህርት ቤት ስገቢ የግድ መጽሐፍ ቅዱስን መማር አለብሽ። መጽሐፍ ቅዱስን መማር ብቻም አይደለም፣ በመጽሐፍ ቅዱስ ከፍተኛ ማርክ ካላመጣሽ ከክፍል ወደ ክፍልም አታልፊም። ስለዚህ እኔ በዛን ጊዜ መጽሐፍ ቅዱስን ስንማር የወላጆች ቀን ተደርጎ በወላጆች ቀን ላይ የመጽሐፍ ቅዱስን ማውጫ በቃል የሚያነብ ተማሪ ተፈልጎ እኔ ተመረጥኩኝና ማውጫውን ብቻ ከኦሪት ዘፍጥረት ጀምሬ እስከ ዮሐንስ ራእይ ድረስ በቃሌ ሳነብ እንደ ተጨበጨበልን በጣም ወላጆች ባሉበት ተጨብጭቦልኝ ተብሎ በቃ ከዛ ትንሽ እንደቆየሁኝ ከዛ ከሚሽነሪ ስኩል ኤስአይኤም የከነበርኩበት ወደ አድቬንቲስት ኮሌጅ ሰባተኛ ቀን አድቬንቲስት ሚሽነሪ በአካባቢያችን በወቅቱ ሁለት ትላልቅ ማሽኖች ነበሩ። አንደኛው ኤስአይኤም ይባላል፣ እሱ ከአውሮፓ ነው። ሁለተኛው ደግሞ አድቬንቲስት ከአሜሪካ ነው። አሁን አድቬንቲስት ትምህርት ቤትም ተማርኩኝ። ከዛ በኋላ ጁኒየር ሴኮንደሪም ወደ ካቶሊክ ትምህርት ቤት ገብቻለሁ። ከሁሉም እንትኑ አለኝ ለማለት ፈልጌ ነው። አዎ ልክ 8ኛ ክፍል እስካጠናቀቅኩበት ጊዜ ድረስ ማሽን ትምህርት ቤት ነው የተማርኩ። ከዛ በኋላ ግን ሃይ ስኩል እንደገባው ያ ሁሉ እዛው ቀረ። ሃይ ስኩል የመንግስት ትምህርት ቤት ስንገባ
የሃይማኖት ትምህርት የለም። ይልቅ በቦታው ፊሎሶፊ የምንለው ትምህርት ይሰጥ ነበር። እንደዛ ሃይ ስኩል ላይ ማለት ነው። እንግዲህ እንዳሉኝ ከሆነ በእስከ 8ኛ ክፍል ሲማሩ ሶስቱም የተለያዩ እምነቶች ናቸው። አዎ። ይሄኛው እምነትም ስርዓት አለው፣ ይሄኛው እምነት ስርዓት አለው፣ ይሄኛው እምነት ስርዓት አለው፣ መከተልም ግዴታ ነው። ስለዚህ እርሶ ያኛውን እምነት ተወደዚኛው ይሄን ተወደዚኛው ነበር ሲሄዱ የነበሩ አብረው ከትምህርት ቤቱ ጋር በትክክል። በኋላ ላይ ግን እንደውም ጥያቄ አሳድሮብኛል። ፕሮቴስታንት ትምህርት ቤት ስንማር ይሁድ አክባሪዎች ናቸው፣ ይሁድና ከብራለን። አድቬንቲስት ሲንገባ ደግሞ ቅዳሜ ነው የሚያከብሩት፣ ቅዳሜ ማክበር አለብን። ሰንበት ቅዳሜ እንጂ ትላለች አድቬንቲስት። ኤስአይሞች ደግሞ ሰንበት ይሁድ ነው ይላሉ። እዚህ ላይ ወደ ካቶሊክ ገባሁኝ። ከሁለቱም ወጣሁኝና ካቶሊክ ሚሽን ገንቦ ካቶሊክ ሚሽን ይባላል። እዛ ሲገባ አይ እንደውም ፕሮቴስታንቱም ሆነ አድቬንቲስቱም ትክክል አይደሉም፣ እኛ ነን እውነተኞች። እነማ? ሮማን ካቶሊክ ቸርች እኛ እውነተኛ ሃይማኖት ነን እስኪሉ ድረስ። እንደውም እነሱ ከኛ የተገነጠሉ ናቸው እንጂ እናት ሃይማኖት ማዘር ኦፍ ክርስቲያኒቲ ካቶሊክ ነች የሚሉት ኮንሴፕቶች እኔ እንደውም በክርስትና ላይ ያለኝን እምነት ጥርጣሬ ውስጥ የከተተው አንዱ በቅዳሜና በእሁድ መካከል ያለው ልዩነት ነው። ከዛ በኋላ ሃይ ስኩል እንደገባሁ ያ ሁሉ ጫና ስለቀረብኝ ትምህርቴን ብቻ መከተል ነበር። ሃይ ስኩልን በዚህ መልኩ ነው ያሳለፉት? ሃይ ስኩል ያለምንም ተጽኖ፣ ያለ የትኛውም ተጽኖ፣ የትኛውም ቤተክርስቲያን አልሄድም። ያለምንም አምልኮ ፈጣሪነቱ ላይ አስገን የለም አላልኩኝም። እንደውም የለም የሚሉ አስተማሪዎች ነበሩን እኮ አንቺ፣ ፈጣሪ የለም የሚሉ አስተማሪዎች ነበሩ። ምክንያቱም ወቅቱ የደርግ ጊዜ የማርክሲዝም ሌኒኒዝም ፊሎሶፊ ከሰማይ ወርዶ ሊበል መሬቱን በሙሉ ያጥለቀለቀበት ወቅት ነበር እና አስተማሪዎቻችን እንደውም እስከ ዩኒቨርሲቲም ድረስ እኮ ፈጣሪ የለም ብሎ ሲያስተምሩ ሽንጣችንን ገትረን ፈጣሪ አለ ብለን ነው የምንከራከረው። ለፈጣሪ የማበረክተው አስተዋጽኦ ወይንም ደግሞ አምልኮ ባይኖረኝም ፈጣሪ የለም ብዬ ካፌ የወጣበት ጊዜ የለም። ግን አስተማሪዎቻችን ያስገድዳል። ፈተና ላይ ሁሉ እንደዚህ አይነት ጥያቄ ይመጣል። በጣም ይገርማል። ስለዚህ ያለ አምልኮ የትኛውንም እምነት ሳይከተሉ 4 ዓመታትን በትምህርት ብቻ አሳልፈዋል። ከዛም በኋላ ዩኒቨርሲቲ የት ገቡ? ከዛም በኋላ አዲስ አበባ ዩኒቨርሲቲ 4 ኪሎ ገብቼ ነበር። ቀደም ብለን ስናወራ የቅዱስ ቁርአን የአማርኛ ትርጉም አግኝቼ ሳነብ ድንገት ነው ያገኘሁት። ሳነበው ስህተቱን አረጋግጣለሁ በሚል ሙሉ እምነት ነበረ ንባቤን የጀመርኩት ብለውኛል። እንዴትስ ለማንበብ ፈቃደኛ ሆኑ? እንዴትስ አገኙት ቁርአኑን? ስህተትነቱን ማረጋግጣለሁ በሚል ሙሉ እምነት እንዲያነቡትስ መነሻው ከየት መጣ? ይሄ በጣም ከባድ ነገር ነው። ምክንያቱም ቁርአንን ከማንበብ በፊት በጭንቅላቴ ያለው ፊሎሶፊ በእስልምና ላይም አይደለም በክርስትና ላይ ራሱ ጥያቄ እንዲኖረኝ ካደረጉት ዋነኞቹ ፋክተሮች አንዱ ፍልስፍና ነው። የፍልስፍና ትምህርት ነበር። በጣም ዩኒቨርሲቲ ውስጥ ኤ ግሬድ ነበር የማመጣው። በእነኚህ ላይ ተንተርሼ ብዙ ልቦለዶችን እያነበብኩ ከማነባቸው ልቦለዶች ውስጥ አንዱ ተቀላቅሎ ቅዱስ ቁርአን የአማርኛ ትርጉም መጣ። አንድ ዘመዴ እንደዚሁ ይህንን ቅዱስ ቁርአን የአማርኛውን ትርጉም ሰጥቶኝ ከፈለግ ጥፋ እንደው አላህ ከመራ ለአንተ የመጨረሻ እድል በቃ ይሄን መጽሐፍ ሰጣለሁ ብሎ አንድ የኔ ዘመድ በእናቴ ዘመድ በኩል ያለው ያጎቴ ልጅ ይሰጠኛል። ምንድን ነው አልኩት። ቁርአን የአማርኛ ትርጉም ነው አለኝ። እንደምታዩ የአማርኛ ትርጉሙ በጣም ይከብዳል፣ ለንባብ ይከብድ ነበር። እኔ ግን አልከበደኝም። ምክንያቱም 2 ኮንሴፕቶች አሉኝ። የመጽሐፍ ቅዱስ ኮንሴፕት በጭንቅላቴ አለ፣ የፍልስፍና አለ። 2 ነገር አስቀምጬ ነው ቁርአንን ያነበብኩት። አንደኛ ወይ የመጽሐፍ ቅዱስ ግልባጭ ሊሆን ይችላል፣ ወይንም ደግሞ አረባዊ ስነ ጽሁፍ ሊሆን ይችላል። 2 አያልፍምና አነባለሁ ብዬ ለማዳረስ ጀመርኩት።
የሚገርምሽ ሳነበው ግን ፔጅ ባይ ፔጅ ለማዳረስ በውስጡ ምን እንደሚል ለማየት ነው እንጂ በደንብ ተገንዝቤ ወይንም ደግሞ ኢማን አግኝቼበት ወይንም ደግሞ ሌላ ነገር ለውጥ በህይወቴ ላይ አመጣለሁ ብዬ ሳይሆን ገጽ በገጽ ምን እንደሚል ለማየት ብቻ እየገለጥኩ ማንበብ ጀመርኩኝ። አምስተኛ ቻፕተር ሱረቱል ማኢዳ የሚለው ላይ ደረስኩ። ሲደርስ እኔ በጣም ትንሽ ነው ልቤን ይነከኛል እሱ የቁርአን አንቀጽ ምክንያቱም ለዛሬ ዑመር ሮቤ ያበቀኝ አላህ ሰበብ አርጎ ይመለሰኝ ሱራ ማኢዳ ላይ ከመቶ 16 እስከ 117 ያለውን እዛ ሲደርስ በጣም የሚደንቅ ነገር ነው። መስጊድ ራሱ ኢማሞች በዚህ አያ በዚህ ቁርአን አንቀጽ ሲያሰግዱ አንዳንድ ጊዜ እንባ ይተናነቀኛል። የማርያም ልጅ ኢሳ ሆይ ብሎ አላህ በሚጠይቅበት ጊዜ አስተውዝላል። ምንድነው የሚያስተውዙት? ረሱል አለይሂ ሰላቱ ሰላም አስተውዝ ምን የማርያም ልጅ ኢሳ በሚጠየቅበት ጊዜ በቂያማ ዕለት አላህ የመጀመሪያውን ሰውና የመጨረሻውን ሰው የፈጠራቸውን የሰው ልጆች በአንድ ሜዳ ላይ አሰባስቦ ኢሳ ሆይ ይላል። እንና እናተን ከአላህ ሌላ ሁለት አማልክት አድርጋችሁ ያዙ ብለሃልኒ ይላል። قال سبحانك ጥራት ይገባ ይሄንን ለማለት መብቱ የሌለኝ ነገር እኔ እንዴት እናገራለሁ? ማለቴና አለማለቴን አንተው ታውቆ የለም ወይ? ያዘስከኝን ቃል ጌታዬን እና ጌታችሁን አላህን ተገዙ እንጂ ሌላ አላልኩም ይላል። በጣም ነው የደነገጥኩኝ። ለምን እንደደነገጥኩ ልንገርሽ? ይሄ መጨረሻ የሰው ልጆች መንገድ መሆኑ የእስልምና መንገድ ሲረዳው እኔ ደግሞ እስላም ሆኜ ለመቀጠል የማልችል ደካማ ሰው ስለሆንኩኝ አምደ ሉዘር ብዬ በቃ ተስፋ ቆረጥኩኝ። እንደውም መንበቡንም አልቀጠልኩበትም። ምክንያቱም ጭንቅላቴ ውስጥ የተማርኩት የመጽሐፍ ቅዱስ እውቀት አለ። ሪፍሬሽ ማድረግ ጀመርኩኝ። የቱ ቦታ ነው ኢየሱስ በመጽሐፍ ቅዱስ ውስጥ እንና እናተን ከአላህ ሌላ ሁለት አማልክት አድርጋችሁ ያዙ ብሎ ያስተማረበት ብዬ ራሴን መጠየቅ ጀመርኩኝ። አቁልን ገርሽ አይደል? ይመኝኝ መጽሐፍ ቅዱስ አልነበረኝም አጠገበ። ምክንያቱም እንዳልኩሽ ያለምንም አመልኮ ነበር ህይወቴን የመረውት አይደል? ስለዚህ የመጽሐፍ ቅዱስ መኖር ለምን ያስፈልገኛል? ጭንቅላቴ ውስጥ ነበረኝ። ወደ ኋላ ዞር ብዬ መፈተሽ ጀመርኩኝ። እዛ እንደውም ማቴዎስ 7:21 ላይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያትን የሚገባ አይደለም ይላል። አሁን the two future tenses in the bible and the quran ብዬ የጻፍኩት ጽሑፍ ነበረኝ። አሁን በጻፍኳቸው መጻፍቶች ውስጥ ሁለት future tenses the two future tenses in the bible and in the quran ብዬ ያስቀመጥኩት ከዚህ በመነሳት ነው። ምክንያቱም እኔ ጌታዬና ጌታችሁን አላህን ተገዙ ካለ የመጨረሻ ሃይማኖት መሆን አለበት ብዬ ቁርአኑን አዳርሼ ከጨረስኩኝ በኋላ ዘግቼ እዛ በኋላ ወሰነን በጊዜ ወስኜ ለመግባት አልቻልኩኝም። ስለዚህ ሱረቱል ማኢዳ 116 እና 17 እሱን ለኔ የመስረት ድንጋይ ወደ እስልምና ለመምጣት ሱብሃንአላህ በጣም ይገርማል። እርሱ እንግዲህ ቁርአኑን በዛን ሰዓት ሲያነቡት ፎልስፋይ ለማድረግ ነው። ስታተነቱን ግን ለማን ነው ያረጋግጡት? አንዳንድ ጊዜ የወጣትነት እድሜ እኮ በጣም እንድነው መሰለሽ እኔ ብቻ አዋቂ ነኝ እስክት ድረስ ሚገፋፋሽ። ቢያንስ ለራሴ የህሊና ነጻነት አገኝበታል። ወከባ ስላለ በተለያዩ ሃይማኖቶች ዘመቻዎች ስምላሉ ይህንን ስህተት መሆኑን ካረጋገጥኩኝ በእስልምና በኩል የሚመጣውን ጥያቄ መልሻለሁ ማለት ነው። በጣም ይገርማል። ስለዚህ ሱረቱል ማኢዳ ለርሶ የሂዳያ
ብርሃንን ወጋገደ ረገሉት አከታሚ ታዲያ የእስልምና እውነተኛ ሃይማኖት ቁርአኑ እንደዚሁ የአረብ ስነ ጽሑፍ ሳይሆን ትክክለኛ የአላህ ቃል መሆኑን ባረጋገጡበት በዛሽ ቅጽበት ሰልማሉ አሉ አላልኩኝ ምን ቀረ ይቀረኝ እኔ ለእስልምና የሚመች ሰው አልነበርኩኝ አንደኛ ተጫዋች ነኝ እቀልዳለሁ ሰራተኛ ነኝ ወይም ተማሪ ነኝ ትምህርቴን ከጨረስኩኝ ደሞ ስራ ይዛለሁኝ ስራ ካያስኩኝ ደሞ እስላም ደሞ ትንሽ ቢሮክራሲው የሚመች አይመስልኝም ምክንያቱም ሁሉ ጊዜ መስገድ እንዳለብኝ ሁሉ ጊዜ መታጠብ እንዳለብኝ ይሄን ሁሉ ኳሊቲ አላሟላም ፎልሲፋይ ማድረግ እንኳን ባልችል የእስልምናን ኳሊቲ ወይንም ማስፈርት በሙሉ አማልቼ የሚቀጥል ሰው ስላል ሆንኩኝ እኔ እንደዚሁ መቀጠሉን መረጥኩ። ቁርአኑን ግን አንብቦ ጨርሰዋል? ዘጋውት ጨርሼ page to page ጨርሼ ዘጋውት። ስለዚህ እርሱ ካሉት ስብና አንጻር ወይ ደግሞ ማህበራዊ ችግሮች አሉ የቤተሰብ ችግር አለ ማህበራዊ ህይወት አለ እስላም ከሆንኩኝ ብቻዬን ይቀራለሁኝ እን ደሞ ፕራክቲስ ማድረጉም ይከብደኛል ይያልኩ ገሸሽ አረጋለሁ አሁን በቃኝ ለፍጥረት ዓለሙ ገዢ ራሴን ማስገዛት ለተፈጠርኩለት ዓላማ መኖር አለብኝ ብሎ እንደሱን ያደረጉት አጋጣሚ ታዲያ ምን ነበር በእለቱ ቁርአን ካነበብኩኝ ያቺን ሁለት አንቀጾችን እነኛን ሁለት አንቀጾችን ካነበብኩኝ በኋላ እኮ እስላም የመጨረሻ እውነተኛ ሃይማኖት መሆኑን ተገንዝቤያለሁ ካረጋገጥኩኝ በኋላ ግን ወላጆች ችግር አለብኝ እንደገና ደግሞ ማብራሪ ችግር አለብኝ እሱን ገዛለኝ ምናልባት አንድ ቀን እነኚህ ሁኔታዎች ከተስተካከሉ ወደ እስልምና ሃይማኖት የሚገባበት ጊዜ ሊመጣ ይችላል ብዬ ወስኜ ይሄ እንግዲህ ሂደቱ ነው ማለት በሰዓቱ ቁርአንን እንዳዩ ታረጋግጡ እነተኛ መሆኑን ግን ሰልማሉ አላሉ ምክንያቱም የእስልምና ስርዓት ሚከብድ መሰሉት እርሱም ለዛ ነገርም አንድ ላይ ተዘጋጁ ዝግጁም አልነበሩም ተውት ከዚህ ሁሉ ጊዜ በኋላ ግን በቃኝ በጣም የሚደንቅሽ ነገር ልንገርሽ አሁን እንደው እስልምናን መግባት የሚከብድ ስለሆነ እስቲ ክርስትና ውስጥ ሌሎች አንጃዎች አሉ አድቬንቲስት አለ ፕሮቴስታንት አለ ጆባ ዊትነስ አለ ሐዋርያቶች አሉ ኦርቶዶክስ አለ ካቶሊክ አለ ከነኛ ውስጥ እንደገና ጥናት ልጀምር ብዬ ሁሉ የወሰንኩበት ጊዜ ነበር ምክንያቱም እስልምናን የሚከላከልበት ሌላ የተሻለ አማራጭ ከክርስትና ውስጥ ፋይንድ አውት ለማድረግ ምክንያቱም በወቅቱ ከማባራይ ህይወት ጋር የሚሄድ ነው ካለሁበት ህብረተሰብ የማይለየኝ ስለሆነ ወደዛ ልግባ ብዬ ጥናት ጀመርኩኝ መጀመር አይደለም ወስኜ አንድ እንደው የተሻለውን አንጃ ካሉት ክርስቲናዎች ውስጥ አንዱን ልምረት ብዬ ወስኜ ይሄን ከሰው ጋር ማልማከርም ብቻዬን ነው መጨረሻ ላይ ራስን እንዳሸውድ አልኩኝ ከተቀበልክ ትቀበላታለ ካልተቀበልክም ትተዋታለ እንጂ ወደ ሌላ ሃይማኖት ዘላለው የሚለው ነገር ይሄ ሽወዳ ስለሆነ ተጠንቀቅ የሚል ማስጠንቀቂያ ለራስህ ሰጠኝና ከህሊናው ለተሸሻል ሹር ከዛ በኋላ ወቅቱ ሲመጣ አልহামዱሊላህ ወቅቱን ተብቀ አሁን ምስጥርኮ ይያወጣጣሽኝ ነው አንቺ ለማናገር የማልፈልገውን እንድናገር እየገፋፋሽ አይ ህይወት መንገድ ነው የተኖረ መንገድ ነው እሺ በቃ አሁን ሌላ ጥናት አላረግም ብዬ አቆምኩኝና 3 ፕሪ ኮንዲሽን አስቀምጥኩኝ ወደ እስልምና ለመግባት ከመግባት በፊት አንድ 3 ነገሮች እንድሟሉልኝ እፈልጋለሁ አንደኛ ትምህርቴን መጨረስ አለብኝ ሁለተኛ ስራ መያዝ አለብኝ ሶስተኛ ለሚስት የምትሆነኝንም የትዳር ጓደኛ ከሙስሊም ህብረተሰብ መምረጥ አለብኝ ብዬ ወሰንኩኝ ሶስቱም ተሟሉ ደከልት ፊል እስላም ስለዚህ በቃኝ አሁን ያሉት ሶስቱን ቅድመ ሁኔታዎች ሲያሟሉ ነው አዎ ገባ ወደ እስልምና በጣም ይገርማል ሶስቱም ግን በሰዓቱ ተሟላ አኩል ተሟላ በሰዓቱ አይደለም ስለዚህ እነዚህ መቅደሞች ተሟልተው እስልምናን ሲቀላቀሉ ምን ያህል ጊዜያት ወይ ምን ያህል አመታት መሐል ላይ ነበሩ
የሚለውን ደግሞ ስንመለስ እናነሳለን። ውድነ የተከበራችሁ ተመልካቾቻችን ተመልሰን መጣለን። ቆይታችሁን ከኛ ጋር አድርጉ። በየለቱ ከምንሰማቸው የሰርቆት ዜናዎች ውስጥ የተሽከርካሪዎች ከቆሙበት ስፍራ መሰረቅ እጅግ በጣም አሳሳቢ የሆነ መጥቷል። ታዲያ ምን ተሻለ? ያደረሶ ፈቃድ የመኪናው ሞተር እንዳይነሳ ከቦታ ቦታ እንዳይንቀሳቀስና ባንዳቻ አጋጣሚ ያለ ፈቃድ ቢሰወር እንኳን ስንዝር ሳይጓዝ ሞተሩን አጥፍተው ባለበት ማቆም የሚያስችል አዲስ ቴክኖሎጂ ከስካይሊንክ ቴክኖሎጂስ ቀረበሎ። ስካይሊንክ ቴክኖሎጂስ የድርጅቱ አሊያም ያከራዩት መኪናው የት እንደሚገኝና በሰዓት ስንት ኪሎ ሜትር እየተጓዘ እንደሆነ ባሉበት ሆነው በሞባይሉ በቀላሉ ማወቅ የሚያስችል መቆጣጠሪያ የዘመንና የሞዴል ልዩነት ሳይገድበው ለሁሉም አይነት መኪኖች ተገጥሞ ውጤታማ መሆኑ የተለየ ያደርገዋል። ታዲያ ምን ይጠብቃሉ? ወደ ሀብቶን ያፈሰሱበት ተሽከርካሪውን ከዘራሾች ለመከላከልና ለስራ የተሰማሩ መኪኖቹን አጠቃላይ እንቅስቃሴ ሳይደክሙ ለመከታተል ዛሬው ነው ኪስ በማይጎዳ ዋጋ ያስገድሙ። በ0911 02 7667 እና በ0911 42 8031 ላይ ይደውሉልን። ስካይሊንክ ቴክኖሎጂስ ለቀላልና ዘመናዊ ህይወት። መርሶ መንገድ ላይ ነው እየተመላለስን ያለ ነው። እሺ፣ እንዴት ነው መንገዳችን? ጥሩ ይዘናል። እንግዲህ እሱን ለተመልካቾች እንተው። አይ እርሶ ነው ያኛስ መጀመሪያኛ ጋር ነው ያለው አንነው። ካታሎጉን ያወጣሽ ነው። መርሃባ። እንቀጥል? እንቀጥላ። ኦኬ። እንቀጥል። በመሃል ላይ ስንት አመታት ነበሩ? እንትኑን ሂሳቡን አንቺ ትሰራለሽ። እሺ። እኔ ግን አመቶችን አስቀምጥልሻለሁ። መርሃባ። በ1979 እንደ ኢትዮጵያ አቆጣጠር የቁርአን ትርጉም በአማርኛ አነበብኩ። ከዛ በኋላ በ1981 ከአርባ ምንጭ ውሃ ቴክኖሎጂ ኢንስቲትዩት ትምህርቴን ጨረስኩ። ካስቀመጥኳቸው 3 ፕሪኮንዲሽንስ አንደኛው በ1982 ከአርባ ምንጭ ውሃ ቴክኖሎጂ መመረቅ አንድ ጥያቄ ተመልሷል። 82 ሚገርምሽ ነገር 83 መስከረም 1 ስራ ጀመርኩ። ስራውን ሲጀምር የሲፒኤ ወይንም ደሞ የፓብሊክ ሰርቪስ ነው የምትሉት አሁን በእኛ ጊዜ ሲፒኤ ይባላል። ፎርም አለ የሚሞላ ፎርሙ ራሱ አለኝ እስካሁን ፎቶግራፊ የተለጠፈበት። እዛ ላይ ሃይማኖት የሚል ቦታ ይጠይቃል። እስቲ እኔ አይነቱ ሰው እንደነገርኩሽ አንቺ ራስሽ እኮ በእኔ መንገድ መተሻልና የትኛውን ሃይማኖት እንዲሞላልሽ ትፈልጊያለሽ? እስቲ አሁን መንግስት ፎርም አምጥቶ ሲም ብሎ የህይወት ታሪክ አስሞልቶ በዛ በህይወት ታሪክ ውስጥ ሃይማኖት የሚለውን ቦታ የትኛው ምኑን ሊሙላ? ስብሃንአላህ። ምን ሞላ? ይቸግ አንቺንም ይቸግርሻል አይደለ? ይገርምሻል። እስላም ብዬ ነው የሞላሁት። ከዛ በኋላ ስራ ታይዟል አይደለ? አሁን ቀጣዩ ሂደት ውጣውረዶችን መሸነፍ ነው። ምክንያቱም ራሴን መቻል እንዳለብኝና ከቤተሰብ ተጽዕኖ ወጥቼ የራሴ ውሳኔ ለመወሰን አሁን ደግሞ ለትዳር የምትመቸኝን መምረጥ አለብኝ። ከየት? ከሙስሊም ወገን። ከክርስትና ከመረጥኩኝ እኔ ሃይማኖቴ ላይ ወደ እስልምና ለመግባት አይመቸኝም፣ ምክንያቱም ተጽዕኖ ያሳድርብኛልና። እዛ በኋላ ስራ ላይ አንድ 6 አመት እንደዚህ ከቆየሁኝ በኋላ በ88 መጨረሻ ላይ ወደ እምነትም ወደ ትዳርም ከጋብቻዬ በፊት 5 ቀን አስቀድሜ ሸሃዳ ያስኩኝና ከዛ በኋላ ወደ እስልምና ገባሁ። ጨረስኩልሽ። በቃ ምን ትፈልጋለሽ ከዚህ በላይ? ምንም አልፈልግም። በቃ 15 አመት ማለት ነው? ኖ 10 አመት 9 አመት ካነበብኩ በኋላ 9 አመት ካነበብኩ በኋላ 9 አመት። አዎ 1979 እስከ 89 ያለው 10 አመት ነው አይደለ? እኔ በ88 መጨረሻ ነው ትዳር ያስኩት። በዛው ከአንድ ሳምንት አስቀድሜ 5 ቀን አስቀድሜ ሸሃዳ ያስኩኝና ከዛ በኋላ ወደ እስልምና ገባሁ። ሂሳብ ላይ ጎበዝ አይደለሁም እንዴ?
እኔ ነኝ ጎበዝ 15 አልሽ መንጭ እኔ ነኝ እኮ ጎበዝ ያለው 15 አልሽ እኮ ከ73 እስከ 83 79 እኔ 73 ብዬ ነው 79 ካነበበ በኋላ ከ9 አመት እስከ 10 አመት ባለው ውስጥ ማለት ነው ግዜ ውስጥ ነው ወደ እስልምና የገባሁት በጣም ይገርማል በዚሁ እንደውም ጎራ እንበል እስኪ ቤቱ እሺ አልፈን ከምንሄድ ጎራ ብንል ደስ ይለኛል እርሱ የመሰረቱስ ቤት ውስጥ ማለቴ ነው ባለቤቱን አግኝቻት ነበር እሺ አግኝቻታለሁና ወርተናል እሺ ስናወራ ሰለርሶ ጠይቂያት ነበር ሙስሊም ነኝ በእስልምና ነው ተወልጄ ያደኩት ቤተሰቦቼ ሙስሊም ናቸው ነገር ግን የውርስ ሙስሊም ነበርን እኔም ቤተሰቦቼም ስንኖር እርሳቸውን ካገባኋቸው በኋላ ልጆች ወልጄ ነው እሳቸው ኡስታዝ ቀጥረውልኝ ቁርአንን እንድቀራና ዲኔን እንዳውቅ ያደረጉኝ እሳቸው ናቸው ለኔ ብቻ ሳይሆን ለቤተሰቦቼም ጭምር ብለውኛል ባለቤቱ በጣም ነው የገረመኝ ይህ ኢንፎርሜሽን አንቺ ጋር መድረሱ እንደላቀም ግን ሀቁ ይሄው ነው ምክንያቱም እዚ ላይ በጣም የሚገርመው ነገር ምንድነው የውርስ ሃይማኖት የምንለው በወቅቱ እኔ ምርጫዎች ነበሩኝ seriously speaking ምርጫዎች ሲባል ጓደኛ ይመርጥልሻል ቤተሰብ ይመርጥልሻል አንቺም ትመርጫለሽ የሚቀርቡት ምርጫዎች ከክርስቲያን ነበር እኔ already 1979 ላይ ቁርአን ያቺን አንቀጽ ካነበብኩኝ በኋላ ህይወቴን ወደ እስልምና እንደሚመራት አንድ ቀን እርግጠኛ አላህ እንደው ቀን ሰጥቶኝ አንድ ቀን እስልምና እንደምቀበል ስለማቅ ከሌላ አካባቢ የሚመጣው የጋብቻ ፕሮፖዛል አንድም አልቀበልም ቢያንስ ከሙስሊም ቤተሰብ መሆን አለበት ነው ለምሳሌ እኔ ክርስቲያን ሆኜ የሙስሊም ቤተሰብ እጄ ቢጠይቅ ለሰጡኝ አይገባቸውም ነበር በባህላዊ ሃይማኖት ውስጥ ስለነበሩ ያው ወላጆቻችንን ስለሚያውቁና የእገሌ ልጅ ነው የነገሌ ቤተሰብ ነው በሚል ነው ልጅቷን የሰጡኝ እነሱ ደግሞ በሃይማኖት በኩል ምንም ጥያቄ አላቀረቡብኝ እኔ ራሴ ጋብቻዬን 5 ቀን ሲቀረው ሸሃዳ ያስኩኝና እስልምና ውስጥ ገብቼ በነካ አልহামዱሊላህ አገባው ካገባው በኋላ ግን ትንሽ እኔም ደካማ ነበርኩኝ ወደ እስልምና ገባው እንጂ ፕራክቲስ ማድረጉ ላይ ገና ትንሽ ይቀረኛል ኤኒዌይ ሁለታችንም ሙስሊሞች ነን እንደው የሚገርምሽ ነገር አንድ ረመዳን ሳንሰግድ ጾሙን ብቻ ጾምን ሁለታችንም ከዛ በኋላ ቀስ ይያለን እሷንም ሼፕ ማድረግ የኔ ያላፍነት ስለነበረ እኔም ማንበብ ጀመርኩኝ አልহামዱሊላህ በቀጣው በሙሉ ገባኝ በሙሉ ሙስሊም ሆነን ቀጠልን አልሐምዱሊላህ የመጀመሪያ ጾሙ ግን እንዴት ነበር ያው ረሃብ ነው እንጂ ሌላ ምንም አልነበረው ምክንያቱም ሌላ እንትን የለውማ ኢባዳ የለው ምግብ ውሃ አልበለንም አልጠጣንም የመጀመሪያ ረመዳን ከጋብቻ በኋላ ከዛ ውጪ ግን ምንም መንፈሳዊ ተጽዕኖ አላሳደረብኝ ስለዚህ እናነጻጽራው አስቸጋሪውና በጣም ወሳኝ የመጨረሻ እኔ በህይወቴ ውስጥ ማድረሰው የሚቀጥለው ረመዳን ላይ ረመዳኑ ሲመጣ እርሷ የመጀመሪያ ልጅን ወልዳለች ስለማትጾም እኔ ደግሞ ብቻዬን አልችልም ብዬ ወስኜ ነበር ጾሙ ረመዳን እንኳን ሰላት ጾሙንም ትቻለኝ ምክንያቱም ይከብደኛል እሷም ማታበለኝ ከሆነ ለራሷ እሺ እሷም ከኔ ጋር የማጾም ከሆነ ይሄንን አልችልም ብዬ ወስኜ ልክ ረመዳን ሊመጣ 15 ቀን እንደዚህ ሲቀር የሆኑ ልጆች ገፋፉኝና ጎረቤት ያሉት እንጾማል ረመዳን መጣ ምናምን ሆ አሉ። አይኔ አልችልም ዘንድሮ አልኳቸው። ምን ነው አሉኝ ሲሉኝ አይኔ ባለቤትም ታጠባለች እኔ ብቻዬን መጾም አልችልም አልኩ። በወቅቱ እዛ አሰላ ከተማ ነው የምኖረው። የአሰላው አገልግሎት ኃላፊ ነበርኩኝ። ማን ለውሃ ጥያቄ መጡና ከመስጊድ የውዱ ቦታ ኢንስታሌሽን እንድሰራላቸው ፈልጎ ነበር። ይህንን ሲጠይቁኝ
እሰራላችኋለሁ። ለመንግስት የሚከፈለውን ክፍያ ክፈሉ፣ ባንባ ሰራተኛ መድብላችኋለሁ፣ ይሰራላችኋል አለ። ሲል በጊዜ እንዲያልቅልን እንፈልጋለን። ረመዳን መጥቷል። ህዝብ በብዛት ልክ መስጊዱ በሰላ አለ የሚባል ከባድ ትልቅ መስጊድ ነው ያለው እዛ ላይ። ኦኬ ብዬ ገንዘቡን ከፈሉ። አንድ ባንባ ሰራተኛ ጠርቼ የነሱ ውሃ እስኪያልቅ ድረስ ከዛ ቦታ እንዳትነሳ፣ ቢሮም መጥተህ እንዳትፈርም ብዬ አደብኩላቸው። ስመድብላቸው በሁለት ቀን አለቀልን ብሎ መጥቶ አመሰገኑ ቢሮ ራሱ። እዛው አካባቢ አሁን አንድ በወቅቱ ትንሽ እስልምናም ውስጥ ከገባውኝና ከመግባቴም በፊት እንደው የተወሰነ ሁለት ብርሌ ቢራ እጠጣ ነበር። አሁን ረመዳንም በቃ ግድ ከሁለት ሳምንት በፊት ልጆቹ ገፋፍቶኝ የቅቤው የገብሱ ወጪው ተከፈለለ ተዘጋጀለ። አሁን አንድ አብሬን ውሃ ውስጥ የምንሰራ እንደውም አብሬን 12 ያክፍል የሚጨረስ ልጅ ነበረ መጣ ቤቴ። ሲመጣ በቃ አንተ ሰውዬ እስኪ ይዘኝ ውጣ አልኩት። ምን ነው አለኝ። ረመዳን የሚሉት ነገር እየመጣ ስለሆነ 30ውን ወር መጠጣት ስለማልችል አንድ ሁለት ብለን እንምጣ አልኩት። ገባንና ሁለት ሁለት ጠጣን። ያቺ ለረመዳን ነው የጠጣዋት አይደለ? ከዛች ቀን ጀምሮ የመጨረሻ የሆነ አሁን ጾሙን ገባን። መስጊድ ለማየር ሄድኩኝ። በቃ ሰላትም ብዙም መስገድ እንደማልችል ነው መክላቱም፣ ከኔ እንትን ጋር አይሄድም፣ ከኔ ፐርሰናሊቲ ጋር ሰላት መስገድ አይሄድም። እና እስቲ መስጊድ ሄደን እኔ ብዬ ከሆኑ ሰዎች ጋር ገባን። እንደ ገባን መስጊድ ውስጥ የሞላው ውጭ ያለውም ሁሉ እያለ ዱአ ለኔ። ለምን? ያቺን ውሃ ኢንስታሌሽን ስለሰራሁላቸው አሰራሁላቸው። መብታቸው ነው፣ ገንዘብ እነሱ ናቸው የከፈሉት። ሰራተኛ መጥቤ በጠየቅንበት በሁለት ቀን ውስጥ እንደዚህ አድርጎልን ያሰላ ውሃ አገልግሎት ኃላፊ አላህ እንዲህ አድርጓል። ላቤን አንጠባጠብኩት። በዚህ ሌላው ዞር እያለ ወደ ላይ ያየኛል። ማን ነው እንደዚህ ዱዓ የሚደረግለት ሰው ተባለ። መስጊድ በሙሉ እንደዚህ ዱዓ አደረገልኝ። እኔ ደነገጥኩኝ። ከዛ ወጣንና ቦታውን ደግሞ ቪዚት አደረገን። የተሰራውን የወዱ ቦታ ኢንስታሌሽን ቪዚት አደረገን፣ አየን። እዘችው ያቺ ዱዓ ራሷ አላህ ጋ ሄዳለች። አልሐምዱሊላህ በረመዳን እነሱ ያደረጉልኝ ዱዓ። ምን ውሳኔ ወሰንኩኝ? እንደውም ኮፍያ አርጌ መንገድ ላይ መውጣት ጀመርኩኝ። አብረን እንትን የምንል ሰዎች ሁሉ ና ቡና ጠጣ፣ ተሽቴ ና አብረን ስ አንድ ነገር እንጠጣ። አይ ወደ መስጊድ እየሄድኩኝ በዛች ቀን እንደዚህ ዱዓ የሚያደርግልኝ ሰው ነው የሚያስፈልገኝ ወይንስ ደግሞ ቢራ አብሮ ከኔ ጋር የሚጠጣ ነው ብዬ ምርጫ አስቀመጥኩኝ እና ወደ እስልምና ቀጥታ አልሐምዱሊላህ ገባሁ። ከዛን ጊዜ ወደ ኋላ የለም ወደፊት ነው። ባለቤቴንም እንደገና ቁርአን ማስተማር። ባለቤቴ እንዳልሽው ያው በእኔ አማካኝነት ነው ቁርአንም ተምራ ራሷም ወደ ዲን በትክክል የገባችው። ምክንያቱም ህብረተሰቡ የነበረው በወቅቱ በዲኑ ላይ ደካማ ነው። አካባቢው ላይ መስጊድ የለም። ልጆች ከተወለዱና ካደጉ ወደ ትምህርት ቤት ነው የሚሄዱት፣ ወደ ቁርአን ቤት መሄድ የለም። በቁርአን የሚጀምሩበት አጋጣሚ አልነበራቸውም። በዛ ምክንያት ከሃይማኖት ላይ ያላቸው አመለካከት አናሳ ነበር። ግን ሙስሊሞች ነበሩ። እሷን ካገባሁም በኋላ እኔም እንደነሱ ያው ተቀላቀልኩኝ። አልሰለምኩኝም፣ ተቀላቀልኩኝ እንጂ የሰለምኩት ሁለተኛ ረመዳን ላይ ሲመጣ፣ አንደኛውን ረመዳን እንዳልኩሽ ሳልሰግድ እኔም እሷም ሳንሰግድ አሳለፈን። ሁለተኛ ረመዳን ላይ በትክክል ሰለምንና ከዛ በኋላ ወደ እስልምና በሙሉ ገባን። አልሐምዱሊላህ። እንግዲህ እርስዎ ወደዛ ቤት በመቀላቀሉ ያላቸውንም ህይወት እንዲለውጥ አድርጎታል። በጣም ትልቅ ለውጥ ነው። ስለዚህ ሁለተኛ ረመዳን ላይ ባለቤቱ የመጀመሪያ ልጃችሁን ወልዳለች። እኔ ብቻዬን ጾምኩኝ። ሰላሳውን ሙሉ ጾሙት? አላሁ አክበር። ስድስቷንም ጨምሬ እንጂ አንቺ። ማሻአላህ። የመጀመሪያ ረመዳን እንግዲህ ያለምንም ኢባዳ ያለምንም መራብና መጠማት ብቻ ነበረ። ሁለተኛው ላይ ደግሞ ትክክለኛ ጾምን መስፈርቱን ያማላ ጾም ሲጾሙ፣ በሁለቱ መካከል ግን ልዩነቱን ቢያነሱልኝ ደስ ይለኛል። የመጀመሪያው ረመዳን ምግብና ውሃ ነው የተጾመው።
ሌላ ምንም ነገር የለውም። ሰላት የለውም። መስጊድ አይገባም። ሰላት በኢድ ቀን ነው የሰገድኩት። ከዛ ሁለተኛ ደግሞ ተራዊ መስገድ አለ። ከዛ በኋላ ደግሞ መስጊድ መመላለስ ኢቭን በመስራ ቤት ራሱ ሰላት ወደ መስጊድ ይጃሉ ይያልኩ እየተናገርኩ መስጊድ ጀዙርና አስር እየሰገድኩ መመለስ አለ። ምን አንቺ ዲግሪ ያለው እንዴ? የሚመዛዘን ነገር ነው እንዴ? አይደለም። በጣም የተራራቁ ነገሮች ናቸው። እኔ ልብ ጋር ስላለው ነገር ነው ማውራው። ልብ ጋር ስላለው ነገር ነው ማውራው። ስሜት ጋር ስላለው ነገር እሱ እንዲያወሩልኝ ነው። ከሰላት ጋር የሚደረግ ረመዳንና ያለ ሰላት የሚደረግ ጾም ገለባና ምንም ወርቅና ወይም ደግሞ ገለባን ማወዳደር ማለት ነው። ልቤ ላይ የሚመጣው ሌላ። እንደውም አንዱ ሼክ ምንድነው ያሉት እዛ አካባቢ አላህ የፈለገውን ሰው ወደ እስልምና ይመራል የሚለውን በተሽተ ላይ ነው አያቱ ራሱ ለኛ ግልጽ የሆነው ብለው እስኪናገር። ሱብሃንአላህ በጣም ይገርማል። እስኪ ከሱ ደግሞ ወደ ኋላ መለስ ላድርጉት። ይሄ እንግዲህ ከሰለሙ ከአመታት በኋላ ነው። ከሁለት አመት በኋላ ነው። ወደ ኋላ እንመለስና ሶስት ቅድመ ሁኔታዎች ነበሩት። ሶስቱንም እንዳሳኩ ሲገባው ለትዳሩ 5 ቀን ሲቀር ሻሃዳ መያዝ አለብኝ አሉ። ሻሃዳውን የት ያዙ? ማነሳስ ያዘውት? ሻሃዳውን ያሳዘኝ ቁርአን እንደነገርኩሽ በ1979 በአማርኛ ሳነብ አንዳንድ ማብራሪያዎችን የጠየቅኳቸው ሼክ ነበሩ። እሳቸውም ያጎቴ ልጅ የሚያገቡ ናቸው። የቁርአን አስተማሪ ናቸው፣ ኢማም ናቸው። እንደው በቃ እስልምናን ሲቀበል ሼክ ቃሲም ብቻ ናቸው እኔን ሻሃዳ ማስያዝ የሚችሉት ብዬ አንደርላይን አድርጌ በቀጠሮ አስጠርቻቸው። እኔ አሰላ ነበር የሚሰራ ነገር ግን ወደ ሻሸመኔ ሰርጉም ሻሸመኔ ስለሚካሄድ እዛ ወደ አርሲ ነገር ለካይ ዋቤ ሸበሌ ምናምን የሚባል ነበር በእኛ መስመር። እዛ ሆቴል ነው ዋቤ ሸበሌ ነው ዝግጅቱ ትልቅ ነው። በወቅቱ የኢትዮጵያ ፕሬዝዳንት ነጋሶ ጊዳዳ ነበር። ሰርጉ ነጋሶ ጊዳዳ ሰርግ ይመስላል እያሉ ያሾፉብኝ ነበረ አንዳንድ ጓደኞቼ። ይህ ነጋሶ ጊዳዳ ሰርግ ነው እስኪሉ ድረስ ኤኒዌይ አስጠርቻቸው እሳቸውን በሳቸው እጅ ነው ሻሃዳ የወሰድኩት። ስንመለስ የምናነሳቸው ብዙ ነገሮች አሉን። ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። በስፖንጅና በፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር በመለገስ የሚታወቀው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጠንቅቅ ተደርገው በተሰሩ መጅሊሶች አስቦ ምቾትን ከውበት ጋር እንካቹ ይላል። ቀስተ ደመና አረቢያን መጅሊስ በቱርክ ስታንዳርድ ዲዛይን የተሰሩ መጅሊሶች፣ 100% በቦንድሬ የተሰሩ ባለፍሬም መጅሊሶች፣ እንዲሁም ከእጅ ንክኪ ነጻ ሆኖ በማሽን ቅርጽ የወጣላቸው መጅሊሶች እኛ ዘንድ በስፋት ይገኛሉ። በመረጡት አይነትና ዲዛይን በአጭር ጊዜ ማድረሳችን ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥልዎታለን። ምርቶቻችንን በስፋት መርካቶ ጣና ገበያ 2ኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። 0933917676 0945513246 ላይ ደውሉልን። ቀስተ ደመና አረቢያን መጅሊስ የውበት የጥራትና የምቾት ዓለም። የህክምና ጉዞ ለማድረግ ወደ ውጭ ሀገር መጓዝ ግዴታ ከሆነቦ ሂደቱን ከበርካታ አማራጮች ጋር ከማማከር ጀምሮ ህክምናውን አጠናቀው እስኪመለሱ ድረስ ያሉ ጣውረዶችን ለኛ ይተውልን። ኦስካር ቢዝነስ ግሩፕ በዓለማችን ታዋቂ ከሆኑት በቱርክ፣ ህንድና ታይላንድ ሀገር ከሚገኙ የህክምና ማዕከላት ጋር በትብብር የሚሰራው ኦስካር ቢዝነስ ግሩፕ አቅሞን ባገናዘበ ክፍያ ስመጥር በሆኑ ሆስፒታሎችና የህክምና ባለሙያዎች የተቀላጠፈና አስተማማኝ አገልግሎት እንዲያገኙ ይሰራል። ለህመሞ ፍቱን መፍትሄ ለማግኘት ወደ ቱርክ፣ ህንድና ታይላንድ ሲያቀኑ የቪዛ፣ የአየር ትኬት፣ ከኤርፖርት ቅበላና ሽኝት፣ ያስተርጓሚ፣ የሆቴል፣ ከህክምና በኋላ የማገገሚያ ስፍራ የማመቻቸት አገልግሎትን በተለየ ኃላፊነት እንከታተላለን። በተጨማሪም የጉብኝትና የንግድ ባዛር ፓኬጆችን፣ የውጭ ሀገር ትምህርት ማማከር አገልግሎትና በኢምፖርት ኤክስፖርት ዘርፍ ላይ ተሰማርቶ ይገኛል።
አድራሻ ቦሌ ፍሬንድሺፕ ህንጻ 5ኛ ፎቅ ቢሮ ቁጥር 508 ለበለጠ መረጃ በ0994444444 በ0994454545 ላይ ይደውሉልን በእፎይታ ወደ ግቦ ለመድረስ ኦስካር ቢዝነስ ወድነ ተከበራችሁ ተመልካቾቻችን እየተከታተላችሁ ያላችሁ እኔ መንገድ ነው አብራችሁን ስላላችሁ እናመሰግናችኋለን 9282 ላይ ዋኤም በማስቀደም ሐሳቦቻችሁን ልትልኩልን አስተያየቶቻችሁንም እንደዚሁ ልታጋሩን እንችላላችሁ በተጨማሪም 0937 11 6899 ላይም ደውላችሁ በእናንተ የህይወት መንገድ እንድንጓዝ እንድንመላለስ ፈቅዳችሁ ብትመጡ ፈቅዳችሁ ብታገኙ ደስ ይለናል ቆይታ ያደረግን ያለ ነው ከመንገደኛዬ ከዳይ ኡመር ሮቤ ወይም ኡመር አርሲጋ ነው እስኪ አሁን ደሞ ከዚህኛው የህይወት መንገዱ ወጣ እንበልና ወደ ኳተር እናቀና እሺ ምን ይለናል ኳተር በኳተር እስላሚክ ካልቸራል ሴንተር ውስጥ ስራ ነበርውት ይሰሩ ነበር የመንግስት ስራ እየሰራው ያለውኝ በዳዋ ስራ ከና ሳድቅ መሐመድ ከና መሐመድ ከዲር ጋር ብዙ ቦታ እየተንቀሳቀሰን በቅዳሜና በእሁድ የዳዋ ስራዎችን እንሰራ ነበር ውይይቶችን እናካሄድ ነበር ኮንፈረንሶችን እናካሄድ ነበር ስለዚህ በዚህ አይነት ሁኔታ በመንግስት ስራ ሆኜ መቀጠል አልፈልግም ብዬ ወስኜ እንደ ኢትዮጵያ አቆጣጠር በ1995 መመልከቻ አስገብቼ የመንግስት ስራ ለቀቅኩ ለምን ለእስላም ለመስራት ፈልጋለሁ ያለ ምንም የስራ አማራጭ ለቀቅኩ በገዛጅ መመልከቻ አስገብች ከዛ በኋላ አልহামዱሊላህ ስራ በለቀቅኩ ከአንድ አመት በኋላ ሐጅ አደረኩ ኦ ማሻአላህ ታላስካውን ሐጅ ብዬ ማወራውን ምን ነው ሳይነግሩኝ አዎ ሶስት ጊዜ አልহামዱሊላህ ካነ ባላ ቤተም ሐጅ አድርገናል እና ወደ ኳተር ልንመጣ ነው አሁን እንደ አውሮፓ ቆጣጥር 2006 ላይ ሐጅም ባለፈው አመት አርግ ያለው ንግድሻለሁኝ 2006 ለአውሮፓ ቆጣጣር ለሁለት ሳምንት ቪዚቲንግ ቀጠር ሄዳለሁ ሲሄድ ግን ፈንድሬዝ ለማድረግና እዚ አገር ውስጥ ዳዋ ለማስራት የሚያስችለኝ አንድ በጀት ይዤ መጣለኝ ይሄ ነው የርኩት እንደርኩኝ ቀጠር እስላሚክ ካልቸራል ሴንተር የሚባለው አሁን ስሙ ተቀይሯል ሼክ አብደላ ቢን ዘይድ አልማህሙድ الثقافة الإسلامية عنهم ببالو عند أغنيون موشيك جالبين منو زند السرام فالغانا سيفين ستجاك جالبين يعني زي فندريز عرقية ودزي أغر يدعو أسرع لمسرع تدبر يركوت انجي نسول عالوت نغر عيد اللهم وفصم كان يغار كال سرع وزارة الأوقاف وشؤون الإسلامية مبال Ministry of Islamic Affairs سيرنو إيه سنترو يالو تلانتنا منسترو غاهدن يانتين قد دا أقربان انت زينات كإثيوبيا يمتع جمرا كريستنا نبر انت كنا مصافي مصافي نو انجلزياتنا غاري نو سلزي نياغا اندن سرام فلقا لن بلن منسترو انتوم أتل كاكوت بلون اللال انت إنين ألكو አራኔ የሚያስፈልገኝ ሁኔታ አድርጉልኝና ወደ ሀገሬ ልመለስ እንጂ እዚህ ለመስራት አልመጣሁም አልኩኝ የሆነ ሆኖ ከብዙ ጭቅጭቅ በኋላ ውሳኔያቸውን ተቀበልኩኝ እንደ ተቀበልኩኝ ፓስፖርት ኮፒ አምጣ እንደገና ደግሞ ከዙር በኋላ ለኢንተርቪው እንድትቀርብ እንፈልጋለን ከዙር በኋላ እንደተባለው ኢንተርቪው አስፈርኩኝ ኢንተርቪውንም እዛው አልፈ ያላለኝ ከዛ ቪዛና ትኬት እንልክላለን ቀጥታም ወደ ሀገር ቤት በሰላም ሄዳለሁ ተመለስኩ እዚህ ሲመለስ አንድ አመት ከስምንት ወር አስቆጥሬ በእለቱ ያን ያክል የሚያጣድፉኝ ሰዎች አንድ አመት ከስምንት ወር አስቆጥዬ ልክ ኖቬምበር 2006 ነበር ኢንተርቪው ወስጄ ፕሮሚስ የተገባልኝ ስደውልላቸው አይ ማዋቅሩ ገና እየተሰራ ነው አልጸደቀም ኤኒዌይ 2008 ጁን በቃ አልቆልኝ ከነሱ ጋር ስራ ጀመርኩኝ እዛ ዳይ አፍሪካ ቢሎ ነው እዚ እንደውም ኡመር አርሲ ነው የሚባለው አይደል እዛ
ኡመር አፍሪኪ ነው የሚሉኝ። ምክንያቱም ለስራ የሚሄዱ ኢትዮጵያውያን፣ ናይጄሪያውያን፣ ኬንያውያን፣ ካሜሩኒያን ኦል ነን አፍሪካን ካንትሪስ ያሉ ነን ሙስሊም የሆኑ ከአፍሪካ የሚመጡት የነሱ ዳኢ ሆኜ ለሰባት አመት ተኩል ሰርቻለሁ። ሰባት አመት አሁንም አለኝ ቃማ። እኔ በህይወቴ ውስጥ ሶስት ነገሮችን እንዱ አይነን ጨፍኝ ውሳኔዎች ወስጃለሁ። ሶስት ውሳኔዎች፣ ትልልቅ ውሳኔዎች። አንደኛው ያላማንም ተጽኖና ያላማንም ግፊት ወደ እስልምና መግባት ነው። ሁለተኛው ከመንግስት ሰራተኝነት የራሴ መመልከቻ ጽፌ በገዛጄ የመንግስት ስራ አልፈልግም ብዬ ለቅቄ የጡረታ መዋጮዬን ሁሉ አስመልሼ ወጣሁ። ሶስተኛውና ትልቁ ውሳኔ እነርሱ አይ እንፈልጋለን የአፍሪካ ዳኢ የለንም አንተ ከኛ ጋር መቀጠል አለብህ እያሉኝ በገዛ እጄ መመልከቻ አስገብቼ እኔ አገሬ ገብቼ ለመስራት ፈልጋለሁ ብዬ March 31, 2016 ማለት የዛሬ 6 አመት መመልከቻ አስገብቼ ለቅቄ መጣሁ። ግን ኢቃማቸው የዛ አገር ኢቃማ አሁንም አለኝ። በየስድስት ወሩ ወይም በየሶስት ወሩ ይርኩ መልሳለሁ። ለሚሰራቸው ስራዎች ኢቭን ኢትዮጵያ ውስጥ ለሚሰራቸው ስራዎች ራሱ መሰረት ይጣልልኝ ኳተር መሄዱ ነው። የሚያሳትማቸውን መጻፍቶች ራሱ እገዛም ማገኘው ከዛ ነው። ኳተር ከመሄዱ አስቀድሞ ነው ዳኢነቱ የጀመረው? አገር ውስጥ ከመሄዱ አስቀድሞ? አዎ። እንግዲህ ዳኢ ለመሆን የሚፈልጉ መስፈርቶች አሉት። ሁሉ ጊዜ እርሶ በህይወት መንገዱ ላይ ይሄንን ለማድረግ ይሄን ማድረግ አለብኝ፣ ይሄን ለመሆን ይሄን ማድረግ አለብኝ ይላሉ። ፕሪኮንዲሽን አሉት። የዳኢነቱ ፕሪኮንዲሽን እንዴት መጣ? ይሄ ከኔ የመነጨ አይደለም። ለምን መሰለሽ? እኔ ከኔ የመነጨ አይደለም። እኔ ለዳዋም የሚመች ሰው አይደለሁም። ምክንያቱም አልተማርኩኝም እስላማዊ ትምህርት። ሳውዲ ዩኒቨርሲቲ ወይንም እስላሚክ ዩኒቨርሲቲ የትኛውም ይሁን እጄ የተማርኩት ትምህርት የለኝም። ቁርአኑ እንኳን ባለቤቴ ናት በትክክል ቀረችው። እኔ ውጭ ብዬ የሚቀራበት ጊዜም አልነበረኝም። አንደኛ ከእድሜም ጋር ይሄዳል። እንደውም አንድ ሼክ ጀዛውላህ ኸይር፣ ስማቸውን መጥቀስ ባያስፈልግም ተጠንቀቃሉ። ምን አንተ የምትጠቅምበት ቦታ እኛ አንጠቅምም፣ እኛ የምንጠቅምበት ቦታ አንተ አትጠቅምም። ስለዚህ አላህ ከሰጠ ነገር ይጠይቀሃልና ይህንን ሁሉ እውቀት ይዘ እንዳተኛ አለ። የትኛውን እውቀት? እኔ ጃህል ነኝ አልኳቸው። አይ ነግራለሁ ብሎ አለ። አሰል ላይ ያለሁኝ እስቲ ተነስ መስጊድ ውስጥ የሰለምክበትን ምክንያት ንገረን ምናምን እያሉ እያነቃቁኝ እንትን ስሉ ለሙስሊሙ ይሄ ይጠቅማል? አዎ። ከጠቀመስ በቃ እሺ ውሰዱኝ፣ በቃ እኔ ተቀላቀልኩ። እኔ የምጠቅምበት ቦታ ላይ እንትን አድርጎኝ ያ ማለት ምንድን ነው? ከያው እንደነገርኩሽ በተለይ በዘጠናዎቹ መጀመሪያዎች አካባቢ እንደ ከሰለምኩ በኋላ ከነ ሙሐመድ ከዲር እና ከነ ሳድቅ ሙሐመድ ጋር ጆይን አድርገን እነ ቀመር ሁሴን አሉ ብዙ ኮንፈረንሶች እናካሄድ ነበረ። በዛ ዙሪያ ያው እኔ የሚሰጠው ተፈላጊነት ያለው ነገር መሆኑን ህብረተሰቡም እየተገነዘበ በቃ እየደወሉ አዲስ አበባ፣ እኔ ያን የኦሮሚያ ውሃ ቢሮ ነው ከአሰላም ተዛውሬ ወደ አዲስ አበባ ኦሮሚያ ውሃ ቢሮ ገብቼ ነበር። ቅዳምና እሁድ በቃ በየቦታው እየሄደን ስንሰራ በማንበብ ብቻ አንዳንድ ቁርአን በአማርኛና በእንግሊዝኛ እንዲሁም ደግሞ መጽሐፍ ቅዱስ ላይ አንዳንድ መጽሐፍ ቅዱስና ቁርአን የሚመሳሰሉ ፖይንቶች አሉ፣ የሚመሳሰሉባቸው ፖይንቶች አሉ። እኛን እያቀናቸው ሲል መስመሩ ደግሞ ትንሽ ክፍተት ያለው መስመር ነው። ሴክተሩ የዚህ የንጽጽር ዙሪያ በኢትዮጵያ ውስጥ ያለው የንጽጽር ዙሪያ ክፍተት አለው፣ የሰው ኃይል የለውም። በዛ በኩል ነው ወደዚያ መስመር የገባሁት። ከገባሁ ደግሞ አላህ በቁርአን ምንድን ነው የምለው? እነኛ ከእናንተ መካከል
ይነሱ ወደ ጥሩ ነገር የሚጣሩ ከመጥፎ ነገር የሚከላከሉ ሱረቱል ኢምራን 104 ላይ እነርሱ ሰክሰስፉል ናቸው የሚል የቁርአን አንቀጽ አነበብኩኝ። አዛ ወደ ዳዋ መግባት ደግሞ ከሁሉ እንደውም እዛ ኳተር ፕሮፌሽኒ ምንድነው አሉኝ አንዱ ሱዳናዊ ከዛ ከሪክሩትመንት ኮሚቴ ውስጥ አንተ ፕሮፌሽን ምንድነው አለኝ ወተር ቴክኖሎጂስት አልኩት ወተር ቴክኖሎጂ ኢዝ ኤ ፋንታስቲክ ዲፓርትመንት አለኝ ለዛ ስለ ኖ ፕሪቺንግ ኢስላም ኮምፓራቲቭሊ ኢዝ ማች ሞር ፋንታስቲክ ዳን ወተር ቴክኖሎጂ አልኩት ሰውየው ደነገጠና ኦኬ አለኝ ስለዚህ መስመሩን ከተገነዘብኩት በኋላ ግን ለሌሎች ማስገንዘብ እንዳለብኝ ስለተረዳሁኝ ያው በዘልማድ ልበል ወይስ በተለምዶ ያለ ፕሮፌሽናል ዳይማውን ራሱ ምን ያህል ችግር እንዳለው ብናቀም ከሴክተሩ ክፍተት አቋያ ያው ዳይተብያለ ዳይነቱ ምን ያህል ጊዜ ሆኖ ማለት ነው 22 አመት በይ ከሰለምኩ ከሁለት አመት በኋላ ዳይ ነኝ እንግዲህ እርሱ ያዩትን እውነት እርሱ ይሄዱ ያሉበትን የእውነት መንገድ ሌሎች እንዲያዩት ሌሎች እንዲኖሩበት ነው ይሄ የዳዋውን መንገድ መርጠው ይሄዱ ያሉት በተለያዩ ከተሞች በተለያዩ ገጠሮች ላይም ይዞራሉ በዚህ ሁኔታ ውስጥ መቼስ ገጠመኞች አይጠፉም ወይ ደግሞ የተለያየ ስብዕና ያላቸው ሰዎች ጋር ነው የሚገናኙት ብናነሳው ደስ ይለኛል ምን አይነት ስብዕና ያላቸው ሰዎች ያገኙ ነበር አንዳንድ ሰዎች የእውነት ነገሩ ገብታቸዋል እንዳልገባቸውም ይሆኑ አሉ። ያንን እውነት እያወቁ የተረዱ ለክርሶ ቀደም ለኔ አይመቸኝም እስልምና አይ ለኔም ይሆን አይደለም ብለው እንደታውት አምነው እንዳላመኑ ወይ ሳይቀበሉም ይቀሩ። yes እኔ እንደውም የሚገርምሽ ነገር ከሰዎች ጋር በዚህ በንጽጽር ዙሪያ ውይይት በመናካይድበት ጊዜ ሁለት አማራጮች ይከሰታሉ ወይ ይቀበላሉ ካልተቀበሉ ደግሞ ይጣላሉ ይሄ ነው የሚጣሉት ከኔ ጋር አይደለም ከኮንሴፕቱ ጋር መጣላት ከኔ ጋር እነሱ የሚጣሉት ከኔ ጋር ይመስላቸዋል ግን ከኮንሴፕቱ ጋር በጣም እኔ ወይ ይሰልማሉ ወይ ይቆጣሉ የሚቆጡት ደግሞ ጥርጣሬ ውስጥ ያደሩት ጥርጣሬ ያሳደረባቸው እስኪ አሁን ደግሞ ወደ ልቦ ጋር መለስ እንበል ወደ ዛሬ 24 አመት እሺ የሁሉ ነገር ጥንስሶ ወደ ሆነው ለጋብቻ 5 ቀን ወደ ቀረችው ቀን በትዝታ እንመለስ መች ነበር ቀን ያስታውስታል እንዴ እሁድ ሰርጎ ነው ወደ ኋላ 5 ቀን እንመለስ ሰኞ እሁድ ሰርጎ ነው ሰኞ 88 ስንት ነበር? ነሐሴ ቀኑን ያስታውስታል? ሴፕቴምበር 1 1996 እንደ አውሮፓ አቆጣጠር። ብዙ ነገሩን በአውሮፓ ነው የሚቆጥሩት። ኤክስፖዥሩ ስለላለኝ ሻሃዳ ያስኩት ነሐሴ 2088 ስለዚህ ሻሃዳ ያዙት ነሐሴ 20 እንደተሰኞ 88 ዓመተ ልደት ነበር። ወደዛች ቀን ወደዛች ቅጽበት ለመለሰውት ነው። እንግዲህ ዛን ቀን አላህም በሻሃዳ የተዋወቁበት እለት ነበር። ወደ እስልምና ብርሃን የተቀላቀሉበትም ጊዜ ነበር። እንደ አዲስ የተወለዱበትም ቀን ነበር። ለርሶ የተለየ ትክክለኛውን የህይወት መንገድ ያገኙበት ጊዜ ነበር ያ ጊዜ። ለ9 አመታት ሳይቀበሉት ቆይተው በዛን እለት እንግዲህ ወስነው ሻሃዳ ይዘዋል። በዛት ሰዓት ላይ ሻሃዳውን በያዙበት ቅጽበት ምን የተለየ ነገር ነበር እርሶ ጋር? ሳይኮሎጂካሊ አንቺ አሁን የምትጠይቂኝ ጥያቄ ወዴት እያመራ ነው ያለው? በዛን ቀን ምን ተሰማ ነው አይደለ? እኔ ግን ምን ማለት ተሰማኝ? ይልቅ በጣም ከፍተኛ ፍራቻ ነበር። ምን አይነት አሁን እስላም ሆኜ ከወጣሁ በኋላ ሙስሊም ነኝ ብዬ መናገሩ ራሱ በጣም ይከብደኛል። ሰርግ የተጠራው ህዝብ በሙሉ ተሽተሮብ የሚባል ሰርግ አለ የሚመጣ ይሁድ የክርስቲያን ሰርግ ነው የመጣ ያለው ሙስሊሙም ሆነ ክርስቲያኑም
የተሽተ ክርስቲያኑ የክርስቲያኑ የተሽተ ሰርግ እየመጣ ነው እንጂ የሙስሊሙ ዑመር ሮብ ሰርግ አይደለም እየመጣ። እኔ አሁን ከአላህ ጋር ያለኝን ግንኙነት ሁሉ ምንም ከግንዛቤ አላስቀበውም። ሱብሃንአላህ። አሁን እንዴት ሆኜ ሙስሊም ሆኜ አገባለሁ? እንዴት ሆኜ ወላጅ አባቴን አሳምነዋለሁ? እንዴት ሆኜ ሲነስራ እኔ ባይ ኔቸር በዛን ቀን ሸሃዳ ሊያዝ እንጂ እኮ እኔ እኮ ቁርአኑን ካነበብኩበት 1979 ጀምሮ እኮ ሙስሊም ነኝ ነግሬሻለሁ። ሸሃዳ ሊያዝኩኝም እንጂ እንደገና ፎርም ሲሞላ እስላም ብዬ ነው ፎርም የሞላሁት የሲፒኤ የስራ ቅጥር ላይ ሁሉ። አምነዋል እንጂ አልተቀበልኩትም። ስለዚህ ለእኔ አዲስ አይደለም። አሁን ችግሬ ምንድን ነው? እንዴት አድርጌ ይህንን ሃይማኖት ኤክስፕሬስ አረጋለሁ? ይልቅ እንደው አሁን ወደ ሁለተኛ ረመዳን ላይ መጥተሽ ቢጠይቅኝ ረመዳኑ ላይ እንደርስበታለን። እኔ እዛች ጋር ለተሰኞ ላይ ብንቆይ ይህን ችግር በቃ እንዴት አድርጌ ይህንን ሃይማኖት ወላጆቼ እንዲያውቁት አረጋለሁኝ? ሻሃዳ ያዙባትን ቅጽበት እዛ አካባቢ ያለው እንድናወራ ነው የምንፈልገው። ምንም አልተሰማኝም ብለዋሉ። ስለዚህ የእርሶንያ ሻሃዳ ይዞ ከአላህ ጋር መተዋወቅና አላህን መገናኘት ሳይሆን ያችን ሴት በእስልምና ውስጥ ማግባት። እኔ በወቅቱ የታየኝ መንፈሳዊ ችግሬ ወይንም ደግሞ መንፈሳዊ ህይወቴ እየተቀየረ ነው፣ ከአላህ ጋር ዛሬ ግንኙነት እየፈጠርኩ ነው የሚል አይደለም። እንዴት ሆኜ በዛ ህብረተሰብ ውስጥ አሳልፈዋለኝ? የእኔ ችግር ማህበራዊ ችግር ነው። በቃ እንዴት አድርጌ በሰርጉ ዕለት ደግሞ ሙስሊም መሆኔን እገልጻለሁኝ? እንዴት አድርገው ይገልጻሉ? በሰዓቱ ፍራቻ የነበሩትም ሌላ ነገር ነው። አዎ ከአላህ ጋር በትክክል እንደተዋወቁና እንደተገናኙ እርግጠኛ የሆኑበትን ጊዜ እርግጠኛ የሆኑበትን ሁኔታዎች ማወቅ ፈልጋለሁ። ሻሃዳ ያዙም ሆነ ሂደቱ በጣም ይለያል። የርሶ ፍራቻ ወይ ደግሞ የርሶ ሻሃዳ የሚያዝ አላማ ሌላ ነው። የተገባውን ቃል ለመሙላት የርሶ ሻሃዳው አላማ የተገባውን ቃል ለመሙላት ነው። ከአላህ ጋር መገናኘቱን እውነት እንደ አዲስ የመወለድን ስሜት እንደ አዲስ የመኖርን ስሜት ግን እዛ ጋር የለም። ታዲያ የት ነው የመጣው? ተመልካቾቻችን ለጅልና አስጠናችሁ ግድ ይለናል። ምክንያቱም ከመንገደኛዬ ዳዒ ዑመር ሮቤ ወይም ደግሞ ዑመር አርሲ ጋር ምንመላለስባቸው የህይወት መንገዶች ዘለግ ያለ ስለሆኑ ቆይታችንን እዚሁ ጋር አጠናቀቅን። ሚና ፈርኒቸር፣ ቱርኪስ ትሬንድ አልባሳት፣ ቀስተ ደመና አረቢያን መጅሊስና ኦስካር ቢዝነስ ግሩፕ የፕሮግራማችን አጋር ነበሩ። እናመሰግናቸዋለን። በቀጣይ ሳምንት እንዲህ ካሉ ሀሳቦች ጋር እንጠብቃቸዋለን። የአላህ ሰላም ረህመትና እዝነት በሁላችሁም ላይ ይስፈን። እስቲኑ አንድ ነገር ታያላችሁ። ምንድን ነው? ተሽተ እየሰገደ እኮ ነው። በዚች የህይወት መንገድ ውስጥ አብሮት የሚጓዝ ሰው ነበረ? ምን ነካው? ምን አገኘው? የስልክ ጥሪ ሁሉ ነበር። ምን ተሰማ? ያን ቀን አለቀስኩ። ኧረ በጣም ደረቅ ነኝ። በሰዓቱ ምንም ነገር አልነበረም፣ ምንም ስሜት አልተሰማኝም። የእሱን ጭንቅላት ለመለወጥ ብዙ ሞክሬያለሁ። የሰርጎ ቀን እናትና አባቶ ቤተሰቦቹ አልነበሩም? ለሙስሊሙም የሚሆን ለክርስቲያኑም የሚሆን ዝግጅት ተዘጋጅቶ ተሽቴ ሮቤ የለም። ሰው ያውቅ ነበር በሰዓቱ? የምትቀልጂ ነገር ትመስኛለች። እኔ እየኖር ካለበትን እውነት ቤተሰቦቼም ወንድሞቼም እህቶችም እንዲኖሩልኝ ይፈልጋለሁ። ሁላችንም ወደ እስልምና እንግባ። በቃ እናንተ መግባት ካልፈለጋችሁ ለእኔ ፍቀድልኝ አልኩኝ። ይሄ የእርሱ ቋሚ ስራው ነው። ነው።